ሰላም አለይኩም ውዶች እንዴት ናችሁልኝ ዛሬ የትም መውጣት የለም የገባችሁ ሌሎችንም ኢንቫይት እንድታደረጓቸው ነው መጋብዘው ለየት ያለ መረጃ ስለሆነ ማለት ነው እንግዲ አሁን ላይ ይሄ መረጃ እያያችሁ ያላችሁ ካላችሁ ቤት ለመግዛት ሀሳብ ያላችሁ ካለሁ ከሆነ የግድ እስከ መጨረሻው ማዳመጥ አለባችሁ ሀሳብ ከሌላችሁ እንኳን ለቀጣይ ያው ልትገዙ ስ ይጠቅማችኋልና እስከ መጨረሻው ድረስ እንድትከታተሉት ነው መጋብዘው በጣም ለየት ያለ ያው የመጀመሪያውን ፌዝ አቅርቤላችኋለሁ የፌስቱ ፌስቱ ሽያጭ ተጀምሯል ማለት ነው መሀል አዲስ አበባ ፍሬንድሽፕ ጋር ምንድንነው ያላችሁ ሊሆን ይችላል ለየት ያለ ነገር ነው እሱን እንግዲህ ያው እስከ መጨረሻ አብራችሁኝ ነው ጋር ማለት ነው በቅድሚያ ግን ለቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷ እንድትጫኑ በቅንነት ደግሞ ይህን መረጃ ሌሎች እንዲደርስ ላይክሽ እንድታደርጉ ነው ጋር ቀጥታ ወደ መረጃ ነው ምጋበው ዛሬ እንግዲህ ብዙዎቻችሁ ቤት ልትገዙ ስትሉ ቤት ማለት ያው እድሜልካችሁን የምትኖሩበት ለልጅ ልጅ የምታወርሱት ነው እንግዲያው የብዙ አመት ስራ ውጤታችሁን የምታሳዩበት ከመሆኑ አንጻር የብዙ ጊዜ የድካማችሁን ዋጋ ቤት ላይ ታደረጋላችሁ ብዙ ዓመት የሰራችሁትን ገንዘብ ቤት ላይ ለማድረግ ነው ብዙ ሰው እየሰራ ያለ የብዙ ሰው ፍላጎት ስለሆነ ማለት ነው ቤት ይህም እንግዲህ ብዙ ዓመት የለፋችሁበትን የደከማችሁትን ቤት ያው ትልቅ የሆነ ንብረት ነው ቤት ማለት ይህንን የት ጋ ነው ማድረገው ምን ላይ ነው የት አካባቢ ነው የሚለው ነገር ትልቁ የሆነ ጥያቄያችሁ ነው እንግዲህ ዛሬ ጀላቸው የበጣሁት ሎኬሽን በመሀል አዲስ አበባ ፍሬንድሽፕ ጋር 35750 ካሬ አንድ አፓርትመንት አደለም የአፓርትመንት መንደር ነው እዛ ውስጥ እንግዲህ ሙዙ ፋሲሊቲዎች አንድ መንደር ሊያካተታቸው የሚገቡ ፋሲሊቲዎችን ሙሉ ለሙሉ ያሟላ ነው ሙሉ ዝርዝሩ እንዲጀላችሁን መጥቻለሁኝ ያካፍል ሁኔታ የዋጋ ሁኔታዎችን ማለት ነው እንግዲህ ባል አንድ መኝታ ከ8 ሚሊዮን 400 ሽብር ያ ማለት 10 ፐርሰንቱን 840 ሽብር ብቻ በመክፈል እዚህ መሃል ከተማ ላይ የቤት ባለቤት መሆን ትችላላችሁ ማለት ነው ያከፋፈሉ ሁኔታ ምንድን ነው አሁን ላይ ያለው ሁኔታ ምንድን ነው ምን አይነት ፕሮፐርቲ ነው አሚባራ ፕሮፐርቲ የሚለውንም ይላችሁ ቀርብ ያለው ማለት ነው እግዲ ወደ መረጃው ምንገባ ነው የሚሆነው ማለት ነው ባለአንድ መኝታ ከሰባ ካሬ ጀምሮ እስከ ባለ ባለሶስት መኝታ መቶ አርባ አምስት ካሬ አማራጮች አሉ ባለ አንድ መኝታው ሰባ ካሬ ሜትር አለ ሰባ ካሬ ሜትሩ አስር ፐርሰንቱ ስምንት ሚሊ ይቅርታ ስምንት መቶ አርባ ሽብር ነው አሁን ላይ የሚጠበቅባቸው ቅድመ ክፍያ 840 የኢትዮጵያ ብር ነው የሚሆነው ጠቅላላ ዋጋው 8 ሚሊዮን 400 ብር ነው ሰባ ካሬው ማለት ነው ተመልካቾች ባለሁለት መኝታው 15 ካሬ አማራጭ አለ 15 ካሬ አማራጩ 10 ክፍያው 1 ሚሊዮን 260 ብር ነው ጠቅላላ ክፍያው 12 ሚሊዮን 600 የኢትዮጵያ ብር ይሆናል ማለት ነው ባለሶስት መኝታው 145 ካሬ ነው ቅድመ ክፍያ 10 የሚሆነው 1 ሚሊዮን 740 ሽብር ነው ጠቅላላ ክፍያው 17 ሚሊዮን 400 ሽብር ነው ይህ እንግዲያው ብር ኢንቨስት ስታደርጉ ዋናው ማወቅ ያለባችሁ ነገር ሎኬሽን ነው ምን አይነት ሎኬሽን ምን አይነት ቪው ምን አይነት ደግሞ ሎንግ ተርም ፊቸር ፕሮፊት አለው የሚለውን ነገር ያው ከግድዛቢ ውስጥ አስገባላችሁ ማለት ነው ይህም እንግዲያው ሎኬሽኑ ተመራጭ የሚያደርጋቸው አንደኛው ፍለፊት ላይ ሸራተንና እንግዲያው ወዳጅነት ዩኒቲ ፓርክ ፊት ለፊት የሚታይ ጥሩ የሆነ ቪው ያለው ነው ከዛም በተጨማሪ ከቤተመንግስቱ መንግስቱ በቅርብ እርቀት ላይ የሚገኝ በመሆኑ ያው ከመሰረተ ልማት አንጻር የሴኪዩሪቲ ማለት ነው ብዙዎቻችሁ የምታነሱት እንግዲ ቤቱን ራሳችሁ ብትኖሩም ሴኪሪቲ ቀጣዩ እንግዲ ቤት ስትገዙ የሚሰጠው ግምት ነው ማለት ነው ከሴኪሪቲ አንፃር በጣም ጥሩ ሴኪሪቲ ያለበት ደህንነታቸው የተጠበቀ አካባቢ ነው ከዛም ባለፈ ልሽጥ ብትሉ ሰዎች ያው ደህንነታቸው የተጠበቀ እንዲሆንላቸው ይፈልጋሉ ስፔሻ ዲያስፖራዎች ብዙውን ጊዜ ያው ስጠይቁ ለእኔም ስቲል ገስታ ውስጥ ስጠይቁኝ ሴኪሪቲ ነው ቅድሚያ የሚሰጡት ነገር እና እዚህ አካባቢ ላይ ስቲል ገዝታችሁ ለገስታ ብታደርጉት የተሻለ ፕራይስ ሌላ ቦታ ካለው የተሻለ ፕራይስ ያው ሪያሊቲውን ለመግለጽ ያክል ነው የተሻለ ፕራይስ ሊያወጣ የሚችልበት አማራጭ አለ ማለት ነው በዚህ ሁኔታዎች ማለት ነው ከዛ መቀጠል እንግዲህ የመኖሪያ አፓርትመንቶቹ በነዚህ በሶስት አማራጮች አሉ ማለት ነው እንግዲህ እነዚህ ዋጋ ላይ ትልቁ ነገራችሁ የምፈልገው ነገር ምንም አይነት ማሻሻያ አይደረግም በወደ ካሪ ስንቀይሩ በካሪ 20 ብር ነው እነዚህ ክፍያ ላይ ቀሪ ሶስት ዓመት ክፍያዎቹ ስትከፍሉ ምንም አይነት የገንዘብ ማሻሻያ አይደረግም በኢትዮጵያ ብር ነው ሙሉ ክፍያ የሚሆነው ግዛክት አሁን ላይ ያው አግሪመንት የነገርኳችሁ ዋጋ ላይ አግሪመንት አድርጋችሁ ያንን ብር ብቻ የምትከፍሉ መሆኑን ያው እንድታውቁ ፈልጋለሁ ማለት ነው ምንም አይነት የዋጋ ማስተካከያ አይደረግም ይህም ከውሉ ጋር የሚካተት ነው ማለት ነው እንግዲህ የመኖሪያ መንገዱ የመኖሪያ መንደሩ ያካተታቸው ነገሮች 11000 ካሬ ሜትር ላይ ያረፈ ዘመናዊ ቅንጡ የገበያ ማዕከል አለው ኢንተርናሽናልና ደረጃውን የጠበቀ ሆቴል አፓርትመንት አላቸው በኢትዮጵያ የመጀመሪያ የሆነው የበረዶ መንሸራተቻ ያካተተ ነው ሁለት ደረጃቸውን የጠበቁ ኦሎምፒክ ስታንዳርድ የመዋኛ ገንዳዎች አሉ ተመርካቾች ያውራችሁ ያለውት ምንድን ምንድነው እያላችሁ ሊሆን ይችላል እንግዲህ 35750 ካሬ ላይ የሚያርፍ መንደር ውስጥ ነው እናንተ እንግዲህ ያው ቤት የምትገዙት ማለት ነው የነዚህ ፋሲሊቲዎች ተጠቃሚ ነው የምትሆኑት ማለት ነው ሁለት ደረጃቸው የጠበቁ የኦሎምፒክ ስታንዳርድ የመዋኛ ገንዳ አላቸው ማለት ነው የባስኬትቦል መጫወቻ ኮርቶች አሏቸው የመሮጫ ትራኮች የተዘጋጀላቸው ናቸው አርባ 4 ተኛ ወረ ላይ የሚገኘው ደግሞ እንግዲ ዋና ሄድ ቢልዲንጉ ማለት ነው መላ አዲስ አበባን የሚያስቃኝ ትልቅ ሬስቶራንት አለው እንግዲህ ተኛ ወለል ላይ ማለት ነው ትልቅ ሬስቶራንት ይኖረዋል ሙሉ አዲስ አበባን የሚያሳይ ማለት ነው ጂምናዚየሞች አሉ የልጆች መጫዋቻ ቦታዎች እንዲሁም ለደስታና ለሀዘን የሚሆኑ የጋራ ትልቅ ቦታዎች አሏቸው ማለት ነው እንግዲህ በህንፃው ላይ የሚገኙ ሶስት ደረጃቸውን የጠበቁ ቤዝመንት አላቸው ፓርኪንጎች ደረጃቸውን የጠበቀ ግራውንድ ፓርኪንግ አለው ሆስፒታል ስታንዳርድ ስትሬቸር መያዝ የሚችል ሊፍቶች አሏቸው እንግዲህ ብዙዎች ላይ የሌለ ነገር ነው ይሄ ሊፍት ሊፍት ላይ ስትሬቸር ሊፍት የተገጠመለት ነው አምስተኛ ፎቅ ላይም ሊሆን የትኛውን ቦታ ላይ ድንገት ሰው ከታመመባችሁ አምቡላንሶች ገብተው ቀጥታ በስትሬቸር ሊፍት አለው ማንኛውም ታካሚ ያለምንም እንግልት ያው የሚፈልገው ነገር እንዲያገኝ ያስችለዋል ማለት ነው ይህም ለጌት የሚያደረገው ነገር ነው ማለት ነው ሆስፒታል ስታንዳርድ ስትሬቸር መያዝ የሚችሉ ሊፍቶች ስላላቸው ማለት ነው ሌላው ዘመናዊ የቆሻሻ ማስወግጃዎች አሏቸው ስታንድባይ የሆኑ ጀኔሬተሮች አላቸው የማይቋረጥ የውሃ አቅርቦት አለው እንግዲ አዲስ አበባን የትም ሊያዩ የሚችሉ ማራኪ እይታ ያለው ቦታ ነው እንደምታዩት ግቢው እንደምትመለከቱት ነው በጣም የሚያምር ሌግሪየስ የሆነ ኢንቫይሮንመንት ነው ያለው እንግዲህ ለልጆች ለፋሚሊ ምቹ የሆነ ሁኔታ ይፈጥራል ማለት ነው ይህም ሲሆን ተመልካቾቼ ለእናንተ ያስፈልጋል ያሉትን ጥሩ መረጃ ነው ብዬ ያሰብኩት መረጃ በዚህ መልኩ ይላችሁ የቀረብ ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ እንደዚህ አይነት ሌሎች ማስታወቂያዎችን ማሰራት የምትፈልጉ ካላችሁ ያው ዲስክሪፕሽን ላይ ባስቀመጥኩላችሁ ስልክ መደወል ትችላላችሁ ሳዳም በዋናነት የምንሰራው ከቤት ጋር በተያያዘ ነው የቤት አፓርትመንት የሪል ስቴት ሽያጮችን እናካሄዳለን ከዛ በተጨማሪ የግንባታ እቃዎች ሽያጮችን እናደርጋለን ሙሉ ለሙሉ የፈርኒቸር ስራውም ሁሉም ነገር ከቤት ጋር በተያያዘ ነው በዚህ መልኩ እንግዲህ በዚህ ኢንቫይሮንመንት ላይ ያላችሁ ያው ማርኬቱ ላይ ያላችሁ ሰዎች ምርትና አገልግሎታችሁን ከእኛ ጋር መስራት የምትፈልጉ ሰዎችም ግለሰቦች ድርጅቶች ካላችሁ ኮንታክት ማድረግ ትችላላችሁ ለማለት ነው የምንወደ ተመልካቾች እንግዲህ የዚህ የግዙፍ መንደር ባለቤት እንግዲህ ኦነር ሆኖ የሚሰራው አሚባራ ፕሮፐርቲ ነው እንግዲህ አሚባራ ፕሮፐርቲ ከዚህ በፊት ፌዝ ዋን እንግዲህ አቅርቤላችኋለውኝ ሰባ ፐርሰንት በላይ ግንባታ አሁን ላይ አጠናቆ ሽያጭም ጨርሷል አሁን ፌዝ ቱ እንግዲህ ያው ሽያጭ ጀምሯል ማለት ነው የፌስቱን ይላችሁ ይህን ግዙፍ የሆነ ፕሮጀክት እየመራ ያለው አሚባራ ፕሮፐርቲ ማን ነው የሚሰራው የሚለውን ነገር እናያለን ማለት ነው አሚባራ እንግዲህ ኢትዮጵያ ውስጥ ወደ 30 ዓመት የቆየ ድርጅት ነው በተለያዩ የስራ ዘርፎች ላይ ተሰማርቶ በጣም ብዙ ሽልማቶችን ያተረፈ ድርጅት ነው ለምሳሌ ያክል በስሩ ከሚተዳደሩ ኩባንያዎች መካከል አሚባራ አግሪካልቸር የመጀመሪያው የሚሆነው የእርሻ ልማት ድርጅት በአፋር ክልል ወደ ሺህ ሄክታር ላይ ያረፈ የጥጥ ማሳ አለው እንደዚሁም በኢስት አፍሪካ ደረጃ ጥጥን ኤክስፖርት በማድረግ ብዙ አይነት የኳሊቲ አዋርዶችን አግኝተዋል ሌላኛው በአሚባራ ስር የሚገኘው ድርጅት አሚባራ አቪዬሽን ይባላል ምናልባት ታቂው ከሆነ አሚባራ አቪሽን ኢስት አፍሪካ ደረጃ የተለያዩ የጸረ ፔስቲሳይድስ በመርጨት ይታወቃል ወደ ስድስት አሮፕላኖች በስሩ ይገኛሉ እንደዚሁም ደግሞ አሚባራ ፕሮፐርቲስ ነው ሌላኛው ሶስተኛው አሚባራ ፕሮፐርቲስ እንግዲህ በቅርብ ጊዜ ውስጥ በመንግስት ደረጃ ከተያዙ ሜጋ ፕሮጀክቶች መካከል አንዱ ነው በወዳጅነት ፓርክ አካባቢ ሰፋ ያለ 35750 ካሬ ላይ ያረፈ መንደር በመገንባት ላይ ይገኛል ሌላኛው በ አሚባራ ስር የሚገኘው ድርጅት አሚባራ ትራንስፖርት ነው አሚባራ ትራንስፖርቴሽን ወደ ሰላሳ የሚጠጉ ተሳቢ መኪናዎች አሉት እንደዚሁ ደግሞ የጭነት የማጓጓዣ ስራዎችን ይሰራል ማለት ነው እነዚህ እነዚህን ያሟላ ድርጅት ነው በተጨማሪ ደግሞ አዲስ ሞጆ ዘይት ፋብሪካ በአሚባራ ስር የሚተዳደር አንዱ ድርጅት ነው ከዚህ በተጨማሪ በኢምፖርት ኤክስፖርት ላይ አሚባራ ትሬዲንግ የሚባላለ የልጆች ዳይፐር የተለያዩ ነገሮችን ኢምፖርት ኤክስፖርት እያደረገ የሚሰራ ድርጅት አለ ተመልካቾቼ ተመልካቾች ለዛሬ እጀላችሁ መጣውት መረጃ ይሄን ይመስላል እንግዲህ ሳይት ለማየት ሌሎችም ስላከፋፈሉ ሁኔታም ሆነ ሌሎች ግልጽ ያልሆነላችሁ ጥያቄዎች ካላችሁ እስክሪ ላይ ያለውን ስልክ በመጠቀም ያው ግልጽ ያልሆኑላችሁ ነገር መጠየቅ ትችላላችሁ ለማለት ነው ወደው በቀጣይ ጊዜ እንግዲህ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ